ይሄ የናንተ አማርኛ የሚባል አንዳንድ ወዴት እንደሚጠፋ ይጠፋብኛል። አሁን ጠፍቶብኝ እኮ ነው መከራ ማየው። ሳምንቱን ደህና ውላችኋል? ጌታ የተባረከ ይሁን። አምሳ ስምንት ዓመት የሚታገለኝ ጠላት አለ። እሱም ምንድን ነው? አማርኛ የሚባል ቋንቋ ነው። ቋንቋ እንጂ አማራ ማለት አይደለም። ክብር ለጌታ ይሁን። በምድር ላይ ይሄ ቋንቋ የሚናገሩ ሰዎች ባለበት ምድር ላይ ነው የተወለድኩኝ። ቋንቋ ውስጥ ነው እስከ ዛሬ ይገዳደረኛል። ዛሬ ግን የመጨረሻ አራት ነጥብ ሰጠዋለሁ። ክብር ለእግዚአብሔር ይሁን። ወደ እግዚአብሔር መንግስት ከመጣችሁበት ጊዜ ጀምረው የሚገዳድራችሁ ችግሮችን ዛሬ አራት ነጥብ እንሰጠዋለን። አሜን ናችሁ? በደንብ አርጌ ከጌታ ጋር አውርቼ ነው ጸልዬ አይደለም አውርቼ። ሃሌሉያ። ችግራችን መጸለይ እንችላለን፣ ከጌታ ጋር ማውራት ስለ አንችልም እንጂ እኔ ከጌታ ጋር አውርቼ ነው። ምን ብለህ አወራ አትሉኝም? ምን ብለህ አወራ አትሉኝም? ዝም አላችሁኝ አይደለ? ዝም ካላችሁኝ እኔ ከጌታ ጋር ጌታ ሆይ ማውራት የጀመርኩ በአንድ ምክንያት የተነሳ እነዚህ በፊት ያለፉ ሁለት ቀናቶች በጣም ወዳቸው በክርስቶስ በጣም ወዳቸው ልጆች አሉ። እነሱ ሲጎበኝ እዚህ ካሉት ልጆች ጣፍቼባቸው እነሱ ሲጎበኝ ነው የዋልኩኝ። እና አንደኛ በጌታ ልጅ የሆነች ምን እንዳለች ታውቃላችሁ? እግዚአብሔር በራሱ ጊዜ አንተን ካመጣ አለች ምንም አይነት ትንፍሽ እንዳትል፣ ትንቢት የሚባል መገለጥ የሚባል ነገር እንዳትናገር። ሃሌሉያ። እንዳትናገር እኔ አሁን መስማቴን በጆሮ ሰምቼ ነበር፣ በአይኔ አየው የሚለውን ማየት ነው የምፈልገው አለች። እኔም ከአንቺ ጋር ተስማምቻለሁ፣ አልናገርም ግን ታያለሽ ብዬ መጣ አላችሁ። ግን ወይኔ አልተረዳችሁ? መስማት ነው የምትፈልገው ማየት ነው የምትፈልገው? ወደ መንግስቱ ከመጣን ጊዜ ጀምሮ ስንሰማ ቆይተናል። አዎ እሱ በድምፁ እያባበለ ነው ወደ ምድረ በዳ አምጥተው ትንሽ ካሸ በኋላ ዘይት የሚገባው። እንደ እግዚአብሔር ወዳጅ ገዳይ የለም። እግዚአብሔር ወዳጅ ገዳይ ነው። ወደ ጥግ እኔ ወደ ማገለግልበት አካባቢ ሜኒት የሚል ህብረተሰብ አለ። ሜኒት የሚባል ጎሳዎች አሉ። ከባህላቸው አንዱ ሜኒቶች በጣም ከወደዱ አሁን ሰልጥናል፣ ድሮ በጣም ከወደዱ አንተን ጃላ ነው የሚለው። ጃላ ማለት ወዳጀ ማለት። ሌላ ሰው ሊያጠቃና ሊገድል ሲያወራ ወሬ ቢሰማ ይመጣና ጠርቶ ይወጣል። ጃላ እከሌ እከሌ ሊገል ስል ሰምቻለሁ፣ እሱ ከሚገል እኔ ሊገል ብሎ ይገላል። የኔን ወዳጅ እንዴት ይገላል ብሎ ይገላል። ወዳጅ ገዳይ። አምላካችሁን ታውቃላችሁ? ወዳጅ ገዳይ ነው። ሃሌሉያ። ወዳጅን የሚገልህ ለጅ ለአንተ ስል ለአንቺ ስል። እግዚአብሔር አንተን ሲወድ ልጁን ገደለ። እስቲ ክብር አምጡልኝ። አንቺን ሲወድ ልጁን ገደለ። ስለዚህ እኔን ሲወድ ልጁን ለሞት አሳልፎ ከሰጠ ከገዳይ ጋር ተስማምቶ ጸጥ ረጭ ካለ ታዲያ እግዚአብሔር ዛሬ ለእኔ ላያደርግ ምን ይከለክለዋል? እስኪ አሜን ናችሁ? አሜን ናችሁ? አይ ሃሌሉያ። ያለፉት ሳምንታት ለአንድ ሰው ሁለት ሶስት ጊዜ ተጠቅመናል። ዛሬ የመጨረሻ ሁለት ፖይንት ላይ እናገርና ግን ዛሬ ማየት አይኔ ስለነፈቀኝ አይኑ ከሚናፍቀው ሰው ጋር አብረን ጸልያለሁ። ሃሌሉያ። የተባልኩት የሰማሁትን አሁን ማየት ፈልጋለሁ። ጆሮቼ ብዙ ነገር ሰምቷል፣ በመስማት ከርሟል፣ አይኖቼ ናፍቋል።
يعني شفتي عالتنيا بلو اسكي امين عالتنيا بلو لما يد عفتوا عيني قوة سلازي عينو تشي زاري مدانو تايالج امين عينو تشو مدانو تايالج امين اسكي عينو تشي بلو اسكي مدانو تايالج زاري مشيت زاري مشيت مايات ننجي مايات مسمتنا لشا هللويا ديجمو كبرستي لغيتا እናው ራ የነበረው የዳንኤል መንፈስ ወይም የዳንኤል ቅባት ብለን ነው የዳንኤል ቅባት ስንል የሳው ቅባት አለ ወይ ልብላችሁ ልታይቁት ይችላልላችሁ በዳንኤል ላይ ይሰራ የነበረው መንፈስ ለማናገር ፈልጌ ነው በመድር ላይ ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ስታዩ በአንዳንድ ሰዎች ላይ ይሰራ የነበረው መንፈስ ዘለቄታ ከትውልድ ወደ ትውልድ ሳይቋረጥ እየሰራ ይሄድ ያለ መናፍስቶች አሉ። ሃሌሉያ። አንዳንዶቹ ሰዎችም ሪንግ ጥሶ ሲወጡ ታየተቋረጡ መንፈሶች አሉ። ለምሳሌ ሳምሶን ላይ ይሰራ የነበረው ሳምሶን አንድ ጊዜ ብሎ ለምነው ከጣላት ጋር ሞቶ ሲያድርግ ከዛም ጊዜ በኋላ ልክ በሳምሶን ላይ ይሰራ የነበረው መንፈስ በምድር ላይ በሰዎች ላይ አልታየም። አሚገርም አሚደንቅ አሰራር በሳምሶን ላይ ይሰራ ነበር። በጣም ከሚደንቀኝ 300 ቀበሮችን በአንድ ጊዜ ያዘ ይላል። ይገርመኛል። እስኪ አመን በሉልኝ። አሜን። 300 ቀበሮችን በአንድ ጊዜ ይዝ መንፈስ ነበር። አሚደንቀኝ የከተማን ብርቱ በር ነቅሎ ይላል። በዛን ጊዜ ከተማ አጥራል። አጥር ላይ በሩ ላይ ቀስተ ማይበሳ በዲማመት ማይበሳ በር ነው የሚሰራ። እሱን በር ነቅነቅ አድርገው ተሻክመው ዞ ተራራ ላይ ወጥቶ ይላል። እስኪ አመን በሉልኝ። አሜን። ምገርም መንፈስ ነው ይሄ። አረ አመን በሉልኝ። አሜን። እሱ አይደለም ይገርመኝ። አንበሳን እንደ በጎች ቦጫጨቀኝ። አይገርምም ይሄ መንፈስ በኢየሱስም ያገኘ። አሜን። እናስመጣው። አሜን። እናስመጣው። አሜን። እስካሁን ድረስ ሳምሶን ላይ ቆሟል። ከዚህ በኋላ ግን በእናንተ ዘመን ይመጣል። አሜን። ዘመን ፍጻሜ ላይ ይሰራልን። አሜን። እሱን የሳምሶን መንፈስ በሚሎ ላይ ሲንደስ እንከተላል። አሁን ስለ ዳንኤል መንፈስ ዳንኤል ባለፈው ተናግሬ ያለው ረጅም ወደዛ አልገባም። ዳንኤል ናኮናጾር እስራኤልን በመረከ ጊዜ ወይ ማህዩድን በመረከ ጊዜ ካዩት ከተመረኩት ከማሳተንት በተሳቦች አንዱ ነው። እሱና ሶስት ጓደኞች የተለያየ ካራክተር ነበራቸው። የተመረኩሉ በንጉስ ወይንና ጣጭ ሲዛፈቁ ሰውነቱን በንጉስ ወይንና ጣጭ ላይረክስ እንቢ ያለ ሰው እሱ ብቻ አይደለም የሚደንቀው ዳንኤል በዘመኑ አምስት ተላላቅ ነገስታቶችን አገልግሏል። ህልማቸውን ፈጥቷል። እንቆቅልሻቸውን ፈጥቷል። ቋጠሯቸውን ፈጥቷል። እነሱን አሰናብቶ ነው ሄደው። ሃሌሉያ። አሰናብቶ ነው ሄደው። በዚህ መንፈስ ውስጥ ረጅም እድሜ አለ። ናብኮናጾርን፣ ብልጣሶርን፣ ዳሪዮስን፣ ቂሮስን ክብር ለእግዚአብሔር ይሁን። እንደዚህ ብለን በጣም አየንና በዳንኤል ላይ የነበረ ምንድነው ዳንኤል እንደዚህ እንዲሆን ረጅም እድሜ እንዲያገለግልና ረጅም ያለውን እንዲያይ ገና ሊመጣ ያለ ያልተፈጠረውን እንዲያይ ያደረገው ምንድነው ብለን በሱ ላይ የመጣው የመንፈስ አይነት ነው ብለናል። በሱ ላይ ሰባት መናፍስቶች እንደነበሩ ራሷ የናብክናጾር ባለቤት የሆነችው ንግስት መስክራለች። አሜን። ክብር ለጌታ ይሁን። እንዴ ብለን ሰባቱን መናፍስት ነው ከነ ባህሪያቸው ከናሳራራቸው እና የነበረ ለዚህ ሶስት ሳምንት አይተናል። ሁለት ሐሳብ ነው የምናየው ዛሬ። አንደኛ የቅዱሳን አማልክት መንፈስ በሱ ላይ ነበር። የቅዱሳን አማልክት አምላክ መንፈስ በሱ ላይ ነበር። ይሄ መንፈስ ጌታ ኢየሱስ በራሱ ላይ እንዳለ መስክሯል። የጌታ እግዚአብሔር መንፈስ በእኔ ላይ ነው አለ። ክብር ለጌታ ይሁን። ሃሌሉያ። ኦነር የሆነው ፈጣሪ የሆነው የልዑል እግዚአብሔር መንፈስ ነው። እግዚአብሔር በዚህ መንፈስ ነው ልጁን ኢየሱስን ከሙታን ያስነሳ። ክብር ታመጣላችሁ። ሃሌሉያ። ሃሌሉያ። ዳንኤል ላይ ነበር
የቅዱሳን አማልክት አምላክ መንፈስ በሱ ላይ እንደነበር መሰከረች። ሁለተኛ እንደ አማልክት ጥበብ ያለ ጥበብ ነበር። እንደ ሰው ሳይሆን እንደ አማልክት ያለ ጥበብ ጥበብ ነበረው። እሱንም አየን። ሶስተኛ የመስተዋል መንፈስ ነበር። መስተዋል ስለሚለው በጣም አብራርቼ ነበር። ጊዜያችሁን ላልባላ እንጂ መስተዋል ማለት ምን ማለት ነው? ብዙ ጊዜ ሰዎች ዝንጉነት እንደዛ መስተዋል አጥቼ ራስቼ የሆነ ይቃስራስ መስተዋል አጥቼ ይላል። እሱ መስተዋል ማጣት አለ። መስተዋል ማለት የነገርን ቀደም ተከተልን ጠብቀው ህይወትን ማምራት። ዳንኤል የነገርን ቀደም ተከተልን ጠብቀው ህይወቱን የመረሰው መጽሐፍ ስናገር ዳዊትም በዘመኑ ሁሉ አስተውለው ያድርግ ነበር። ባካይዱ አስተውለው ያድርግ ነበር። የህይወት ቀደም ተከተልን አውቀው የህይወትን ጉዞ ማምራት። አሜን አሜን አሜን። እስኪ ዛጋልጄ የጡት ማጃን ያፍንጫ ማጃ ያደረክሹ እኔ ባይስቲ ከዚች ምሽት በኋላ የህይወትን ቅድሚያ በማወቅ እቀጥላለሁ። ካለፈው ህይወቴ ለማጣ ያለ እጅግ ይልቃ። አሜን ሃሌሉያ። በኋላ ጊዜ ከተርለፈ ተነበያለሁ ሲመጣ ነው። ክብር ለጌታ ይሁን። አሜን ሃሌሉያ። እንዴ ብለን አየን። ብዙዎቻችን ችግሮቻችን የህይወት ቀደም ተከተለን ሳናውቅ ሄደን ነው። ሄደን ለካረጀን በኋላ አንድ የሆነ ነገር ትዝልና ወይኔ ብለን እንጸጸታለን። ሃሌሉያ እንጸጸታለን። ሄደን ካቀተን በኋላ በቃ ምን ያርጋል የሰው እድሜ 70 ወይም 80 እንላል። ዳዊት ሲደክመው ድካም ሲሎ የተናገረውን ቃል ድካም ሲሎ የተናገረው እሱ አራዳ ነው። እሱ 70 እና 80 አመት አይደለም የኖረው 128 አመት ኑሮ ነው የሞተው። አጫጭቡልኝ። በጣም ብዙ ሰዎች ሲጠቅሳል የሰው እድሜ ቢበዛ 70 80 ትሞኛለህ እንዴ? ሳባ እና ሳመኒያ ውስጥ ምንድነው የሰራው? ምን አድርገ? አሰምሬ 120 አመት ነው የምኖረው እንጂ። አሰምሬ 120 እስኪ አሜን። ያም አይበቃም ገና ትንብት ማቼ ተፈጸመ? አሜን። እግዚአብሔር የተናገረ ማቼ ተፈጸመ? ማቼ የባይኔ በጆሮ ነው የሰማ። ሳታይ ሳባ እና ሳመኒያ ትላለህ እንዴ? ሰውዬው ሰላም አይደለም ጤና የለም። ኢየሱስ ጌታ እንጂ ሃሌሉያ። ሰዎች ተረዱ፣ አስተዋሉ። እኛ ገና ነን። እስኪ አሜን። እስከ ዛሬ ስንሰማ ቆይተናል። ዛሬ ግን በማየት እንጀምራለን። አሜን። እስኪ አሜን። አሜን። በማየት እንጀምራለን። አሜን። ሃሌሉያ። ጥቁሩም ነቢይ ሲናገር፣ ነጩም ነቢይ ሲናገር፣ አንዳንዴ አህያም ደፍራ ተናግራለች፣ ወፍም ተናግራለች፣ ዶሮም ተናግራለች። ያልተናገረ የለም። እርግም ተናግሮኛል እኔ አኔ እብድ ተናግረው ከመንገዴ መልሶኛል። አሁንነትን ምላጭ አንድ ጊዜ ከእግዚአብሔር ጋር ተጣልቼ ክብር ለጌታ ይሁን። ሃሌሉያ። በባዶ እግር ሲሄድ እግሬ ሶል የሌለው ሶሉ ተበልቶ ያለቀ ጫማ ካልሴ አፍንጫና አፉ አይታወቅ። በሁለቱም ዳይሜሽን ያስገባል ችግር የለም። በዛም በዚህ ጫማዬ ሶል አልቋል። ሶል እኮ 75 ሳንቲም ናት። 75 ሳንቲም ከየት መጣ ነው ሶል የሚገዛው? 50 ሳንቲም መስያል። ብር ከ25 ሳንቲም ወጪ ይጠይቃል። ብር ከ25 ሳንቲም ከየት ነው የሚመጣው? ላገለግል ቱፍ ያልከ ይርኩሳለው። ደግሞ ምቀኛ መንገድ ላይ ምስማር ጥለው ምስማር ወገድ ባሰኝ። በቃ ቁጭ አልኩኝ እዚህ ጋር ማልቀስ ጀመርኩ። አንተ እግዚአብሔር በእውነት አለ እዚህ ሰማይ ውስጥ አንተ አለ? አይ ሰማይ ትተህ ወዴት እንደሆነ ይዳል አንተ። እኔ ያንተ ባሪያ ይገረ እንደ ሲወጋ አክለስ ጫማ ባትገዛልኝ ምስመራን አታሳየኝም? እኔ እውር በግ ነኝ፣ አንተን የምትመረኝ የት ደ ነው እኔ የምወጋ በመስመር? ስለዚህ አገልግሎት ምን እንካ መጽሐፍ ቅዱስ እንካ ቃል ያው በእናንተና በስፉት ነው የምናገር። እዛ ዛፍ ስር መጽሐፉን ቁጭ እንዳርገው በዛ ነው ይልኩኝ። ዳግመኛ ያን መጽሐፍ ቅዱስ አላገኘሁም። ማን አገኝቶ እንደወሰደ አለ። እንዲህ ያልኩ እያነከስከው ወደ ቤት ሄድኩኝ። ታጣልቼ ከእግዚአብሔር ጋር ወደ ቤት ይገባ
لك فارن جاردان اندي اقواري چي وده شابرا كوابين ويدي وده لاي تاكا جانا بانك ليدي كبتان اللي باك ورد سن اندي اقوم موردو عان يابد ابدان زابا تانا اي موت اي قفا اهارج اميجر نبدن دنگاي هين يميال ابد يميال اندي راسو ابد يميال دنگاي يساو أفتح ودينه نمرتو، ودينه نمرتو. الرجاء علامات. سلزي دهجاتم بول عنيونا، ببوليشة ودون نسل كومن كوم كومنا. كاتبلا ثمان سنوات لين ما تون أنسى، عليه. كاتبلا ثمان سنوات لين ما تون أنسى عليه. إبرة كونا ملين. نانتك زلبة دينا جرالشي. كذابو هلا، إيه توجاي كر، تينو وديتن ديني هلا كم. نفسي در كالج تمالش روچاي كتر كوزا ستا زابسر يتالي مزا خدوسي من قد اني آگين توستا يا ما اجمول لنساد لن ما استوال سنيقود لننا تمالش نسانا من بقى ما رين مالا جمركم سمو يبارك مهرة تارغو يا اسك زاري الله كبر لغي تاري باب جد ندرا اكزياب هير يالتان اگرم بس يا تناجر الفترة تلهم، بس هاي تناجرونا، بجارك تناجرونا، بهونة تناجرونا، بنادرهم تناجرونا، بتلاقيهم يا بيري على تناجر الفترة تلهم، ببندم تناجرونيا، هalleluya، باعكان انتم تناجرونيا، عاكان انتم، بتكفي بلوي، شتي اسياسة، تناجروني، إنو لو سميتشان، زاريكن ما يتفندقان، زاري بالمسلم. لا رجم زمن تناغرهينيا زاري مايت فلقالو بات ايه مستوى النزي يجزيابير سووش بطا مستوى يتفنبر يتو قام دمي سمو يت قام دمي ايو ردان عندي كان ستالف اندي اندي بلا يتناغركو لمن اللفه بلونو اجزيابير نميزو انت اندي اندي بلا لاباتو چاچن تناغره عالنبر مني سلمن بلونو ميزو أني أزارم آمين هalleluya ناجم هال بمسمت بتشات أجبن بيسوس مات سمام كذبوا هال بيسوس مات سمام بعدي تايا لنج أرامين بنولي إبران تولع جيتا أرتنيا يا أوكات منفس بلني أيين سلا أوكاتو سزر زر اللاتو يال يالفونم ياللونم ودفيت يميماتونم عوكا دانيل هalleluya أردتم نجستاتو تشيوت لاي ميالفون عوكا أردر أسايزات شو السوار لم لماتا ياللو يكزيابير منجست بتلكت عوكا أبرار الرالم صفو لنا بلنا بريايينا أمستنيا هلمن مطرق بتعام اندناي هفلق ينبر زارم قفا بييدا هلمن مطرق إيه منفس عن جس يسفل لك عالم بكبت المستنية لك تولد بكبت المستنية لك آمين تولد تولو به المستنية لك نجستات به المستنية لك هلو سو هلم الله هلو اتشم هلم الله عون عندنا كومي هلم من دنبل بزونا غير يزرع زر لنا اياتشو يه يالتفتا هلموش اللو إيه منفس متى يما جمّريا أمي أدرقاو يسوس كيتانا يتولدن هلم مفتاتي جمّرا آمين اندزا بلن صفا أدرقنا ايتنا سدستانيا منا سباتانيا لينو زاري تكرت منا رقاو سدستانيا انكو قلشن مغلط بداني اللي ينبرو منفس انكو قلشن يغلط نبر وقتو اندي عينيك وقتنا مرات عمستلعي عند نقر تكسده بلت أصور يتاسن يسو يتلقو نطنا أصور ليج بنقس بهلتن يعمد كيودا نطنا أصور مركو يوسده يكزيادير يتكبو يكزيادير ليجوج أميت التوبت هاليلويا يورك إكاة تمرك وسطونا بر بمزاقب توستاكم تونا بر نبوس بلتاسور
የሁለተኛ አመቱን በዓል ያከበረ በነበረበት ጊዜ ወይን የጠጣ ልብ ሞቃለና የቅዱሳን አማልክት ባሪያዎች ይጠጡበት የነበረውን ልጆች እቃዎች አምጡልኝ አላቸው። አምጥቶ ሴቶቻቸው፣ ሞካንንቶቻቸው፣ ቁበቶቻቸው ሁሉ እንዲጠጡ ፈቀደ። ያን ጊዜ አንድ ከባድ እንቆቅልሽ አይተማያቀው መጣበት። ሃሌሉያ ሃሌሉያ። አንድ ጣት ክንድ ሳይኖር አካል ሳይኖር የሰው እጅ ጣት የምትመስል ጣት መጣ ግርግዳ ላይ ስትጽፋየ። ሃሌሉያ። አየ፣ ትልቅ እንቆቅልሽ ነበር። አየ፣ ራእይ ነው ብሎ እንዳይ ክንድ የለውም አካል የለውም እጅ ናት ብቻውን የጻፈችው። የአንድ ሰው እጅ ጣት የምትመስል ነው የዞረች የምትጽፋው። አየ፣ ልክ እንዳየ ያየው ነገር ምናብ ውስጥ አለ ግን ጠፋበት። እንቆቅልሽ ማለት የምታውቀው ነገር የምታውቀው ነገር ፍቺ ሲያጣል የምታውቀው ነገር ግራ ሲያገባን። ሃሌሉያ። አንድ ነገር እንዳለ ታውቃለህ ወይም አንድ ነገር እንደሚሆንልህ ታውቃለህ ግን ሳይሆን ሲቀር እንቆቅልሽ ነው። ይሄ እንቆቅልሽ አሁን ይሄ ሰው አይቶታል። ካይኑ ተወሰደ፣ በመናብ ውስጥ ተቀምጧል። ከዛ በኋላ ጭንቀትና ድንጋጤ ፍርሃት ወደቀበት፣ ተጨነቀ፣ ነፍሱ ተወከች፣ ነፍሱ ተጨነቀች። መጮ ጀመር፣ ራሱ ሳተ። ሃሌሉያ። ያን ጊዜ ነበር ንግስቱ ትመጣ፣ አረ ባንተ ሀገር አንተ ማታቀው፣ ሃሌሉያ አንተ ማታቀው እንቆቅልሽን የመግለጥ መንፈስ ያለው ሰው ታገኝቷል፣ እሱን አስጠራ እንቆቅልሽን ይፈታል አለች። ክብር ለጌታ ይሁን። ወንድሞችና እህቶች ሆይ ለብዙ ነገር ስንጸልይ ቆይተናል። ለቅዱሳን እግዚአብሔር ይመስገን፣ ለነጸለም የተገባነ አሜን። ባለመጸለይ ኃጢአት ውስጥ አንገባም። ለጤናችሁ፣ ለኑሯችሁ፣ በምድር ላይ ለሚያስፈልጋችሁ ብዙ ዘመን ስንጸልይ ቆይተናል። ዛሬ ግን ለሱ አይደለም ጸልየው፣ አንተ ራስህን ቆቅልሽ እንድትፈታ ከዚህ መንፈስ ጋር እንድትገናኝ፣ ከዚህ መንፈስ ጋር እንድትገናኝ። አንተም የክዳን ዘር ነህ፣ አንቺም የክዳን ዘር ነሽ። እግዚአብሔር የሚጠብቀው አንተን ነው፣ እግዚአብሔር የሚጠብቀው አንቺን ነው። የዓለምን እንቆቅልሽ የሚፈታ ሰው ይፈልጋል። የነገስታትን እንቆቅልሽ የሚፈታ ሰው ይፈልጋል። ነገስታት በትልቅ እንቆቅልሽ ውስጥ አሉ። አሜን አሜን። ዓለም በእንቆቅልሽ ውስጥ ነው ያለች። የሀገራችሁ መንግስታት እንቆቅልሽ ውስጥ ነው ያለ። እንቆቅልሽ ነው ይሄ፣ እንቆቅልሽ ነው ይሄ። ግራ የሚያገባ እንቆቅልሽ አለ። አብሮ ዛሬ ጮማ ሲቆርጡ ሲጠጡሎ በንጋታው ተገደለ እከለ። ማን ገደለ አይታወቅም፣ ሰውየው ሞተ። እንቆቅልሽ ነው ይሄ። ሰሞኑን አማራ ውስጥ አንድ የብልጽግና ምንድነው ሞቷል፣ ሰምታችሁ ከሆነ ተገደለ። ማን ገደለው አይታወቅም። እከለ ገደለ እከለ ይላል አይታወቅም። እንቆቅልሽ። በጣም ብዙዎች ተገደሉ፣ ገዳይ ወዴት አለ? ይሄ እንቆቅልሽ አለ። የሀገር አይን የሆነ የሀገር አጥንት የሆነ ሀገሪቷ በጣም ብዙ ነገሯን ሉዝ አድርጋ አስተምራ ለትልቅ ዓላማ ያቆመቻቸው ሰዎች ተገደሉ። እስኪ ወደ ከኋላ ሄደን እንምጣ። ኢንጂነር ስመኘው ልክ በአደባባይ በጠራራ ፀሐይ ተገደለ። የት? እዚህ መስቀል አደባባይ። ማን ገደለው? አላወቅንንም። እንቆቅልሽ እንቆቅልሽ። ለዚህ ነው እንቆቅልሽ ፈቺዎች መቀባት ያለባቸው። እግዚአብሔር መንፈስ አንተን ሊቀባ የሚያስፈልገው ለዚህ ነው። ጀነራል ሳራ ተገደለ። በጣም ትጉ ነው። እንዴት? ማን ገደለ? ማን አስገደለ? እኔ እንጃ። ገና ብቁ ብቁ የሚለው ወጣት ለሀገር ቀነተኛ
ወጣትኩኑ ገና ቢናገሩ እንኳን እንዴ ተናገረ ብለን ማትለው ወጣት አጫሉ ተገደለ ማን ገደለ የለም እንቆቅልሽ ለዚህ ነው እግዚአብሔር ይቀርባል ይላል አሜን ይሄን እንቆቅልሽ እንፈታለን አሜን ይሄ ተሳፈረ ነገር እንደተገደለ ከዚህ በኋላ እዚህ ቻገር ላይ እየተናገርኩ ነው ፈጽሞ ማንም ምንም ሊያደርግ አይችልም አድርጎ ማለፍ አይችልም አያላያቸው ጆሮ ያሰማቸው ሰዎች የማያውቃቸው ከቦታ ተነስቶ አንተ ማለት ጀምራል መግለጽ ይጀምራል ለድነትም ይቆማል ገለው ማጥፋትም ይቆማል ፈጽሞ በፖለቲካ ወይም በምን ሽፋን አጣፍቶ መቆም ይቆማል እኔ ሊንገራችሁ በብዙ ነገር ተሞክሯል ከዚህ በኋላ እግዚአብሔር ይህን መንፈስ በማምጣት ሰዎችን በመቀባት አይኖቻቸውን በመክፈል እንቆቅልሽን ይፈታ ሃሌሉያ እንቆቅልሽ ብዙ እንቆቅልሽ አለኝ የሀገሬ እንቆቅልሽ እግዚአብሔር ማቼ ነው የዳንኤል መንፈስ አምጥተ ማቼ ነው ለሀገሬ ፋታ የምትሰጠው የሚለው አለ እንዳንድ ሀገር ሰው አለ በጣም እግዚአብሔር የጻጋቸው ለሀገራቸው ያለቀሱ ነበር እነስቀል ስለ ሀገራቸው ነው በሰው ፈንድያ እንጀራጋግረው ይበሉ ምንም አንደስ ነገር አለ በትክክል እግዚአብሔር ከቀባ ስለ ሀገራቸው ነፍሳቸው በጭንቀት ታድርጋለች ስለ ህዝባቸው አሚቀባም ስለ ህዝቡ ነው ስለ ሀገሩ ነው አራ ምን በሉልኝ አሜን እንቆቅልሽ እንዲህ አይነት ነው የሆነው በዳንኤል ዘመን ማን ይፍታ ይሄ ነው እንቆቅልሽ ተባለ ንጉስ ግራ ተገባ በምድር ላይ ያለው ጦንቃዮች በሙሉ ተሰበሰቡ ቃላዋዮች ተሰበሰቡ ቃላጮች ደፍተሮች ኤቭሪቲንግ የፈለጋችሁትን በሉ ተሰበሰቡ ወደ ቤተ መንግስት ኬት ይምጣ ማን ያምጣው እራሳቸው ተጨነቁ ጦንቃዮችም እንቆቅልሽ ውስጥ ገቡ አጣግቶ እንዲህ ያሉ ንጉሱ ይሄን እኮ የሰው ዘር ሊያድርግ አይችልም የአማልክት አምላክ መንፈስ ያለበት ሰው ካልሆነ በስተቀር ይሄን ያየውን ነገር የሚናገር ፊቹን የሚገልጥ ሰው የለም የለም ደመደም ሃሌሉያ ደመደም ያን ጊዜ ዳንኤል ንግስቱ በጠቆመች መሰረት ተጠራ ንጉስም ዳንኤል ሆይ አለ እንቆቅልሽን ትፈታልኛለህ ሃሌሉያ ሃሌሉያ ንጉስ ሆይ ሻባት ንገስ አሳቢ አስቸግር ያየው ራሂም አስቸግር አሜን ይሄ ምስጢር በሰማይ አምላክ ዘንድ የታወቀ ነው አመን ትላለህ ወይ አሜን አለ የታወቀ ነው ግን ትንሽ ሰዓት ስጠኝ በጣም የሚገርማችሁ ዳንኤል ነው ብለው የወጣማቸው ነው ብትሉ ንጉስ ጦንቃዮችን አስመተኞችን በሙሉ በባቢሎን ምድር ሊጨርስ ነው ሲባል ለጦንቃዮች የሚራራ ለአስመተኞች የሚራራ የሰው ዘር እንዲጠፋ የማይፈልግ ነቢይ ነበር አሜን ይህን መንፈስ እግዚአብሔር ይስጠው አሜን ይገርማል ዳንኤል መጣ ንጉሶይ ግደለም አትግደላቸው አታጥፋቸው በምድር ላይ የሰው ነፍስ አይጥፋ እኔ ጽፋቱን እናግራለሁ ፍቺውንም እናግራለሁ አሜን ጽፋቱንም ፍቺውንም እናግራለሁ ዳንኤል ምዕራፍ 5 ቁጥር 20 ጀምራችሁ ስለ ሃሌሉያ አንተ ያየው እንደዚህ ነው ቶሎ አውጣልኝ ዶክተር እስቲ አንብብላችሁ አይተው ተሰውሮበታል አይተው ተሰውሮበታል እንቆቅልሽ ሆኖበታል ካላመጣችሁ ያየውትን ህልም ወይም ያየውትን ነገር ካልፈታችሁ እጨርሳችኋለሁ ብሏል ሳውል ሊጨርስ ነው ባቢሎን ምድር ደም በደም ሊሆን ነው
دم افساش سايون دم كالكاي كاكزيابير يتكبو دانيل متى اكزيابير بزمشيت هياو اكزيابير مسكرين بعد فم تناغر ريلا عندي سو يكبال آمين عندي سو يكبال اكزيابير يعني بمن راتش الله يالين قوكوليش يفتر من جستاتشن بقوكوليش وستنيان يتو نفتا يتو قايد رس انك قوكوليش ما نفتا لت بونو بوليتيكا يفتو عالد بونت يزيانم تبغان لفتو يتشل عالوني نبرو ببابلون اسم تونكا يتشلو تال اسمتن يو تشلو تال نبرو عالشالو يعني كالشالو زارين عايشو زارين يكدان هزبا لوكزيان هير زارين يتو تشال لوكزيان هير زارين من فاسم ياسا تباتر يوكزيان انكم ليش يبتر زارين مشيت بارس عملك تدريكنا عيني كيم عيني كبينا يا مدرين يقولش قد تشال فانا امن تلالاتشو امين عم بدلين يا كبار قدمت هاي أكبر ما ترى شو بقول أمس ما ترى شو صفاتهم في شو نقرأ له هللويا أغني لي يلو الأملاكم بسويت من دستلاي إندي سلطن يميو الدون إسكي شو من بتسكي هوك درس لبوم من دعوري إيه سل أبطو من أجر سل التأسر بالتأسر وين أنت لجوس التون أبط لا يغير يسرعون يا ود إن بري سر سيابلا ساونتو بسماي تيل سيغرا سرس لا سبات زمن تفرو ندعوري تفر هونو بساو لجوش منجس لاي سلطان يالو السندون اندياو لولا عملاك اكزيابير ولا عينرو ملسو اين لمنه اهين يعوك انت دادمون داباتي جمعك اشي بسماي جيتا لاي قرآن جيدبين على ورشك በሰማይ ጌታ ላይ ኮራንጅ ልብህን አላዋረክም እሺ የመቅደሱንም ቃዎች በፊት ያመጡ አንተ መኳንንት ሚስቶችን ኩባቶችን የወይን ጠጅ ተጣጣችሁባቸው አንተም መኳንንቶችም ሚስቶችም ኩበቶችም የወይን ጠጅ በተከበረው ይቀ ላይ ተጣጣችሁ ክብርና ከወርቅ ከናስ ከብረት ከእንጨትና ከድንጋይ ተሰሩትን የማያዩትን የማይሰሙትንም የማያውቁትንም አማልክት አመሰገን የሚገርመኮ እሺ ጣጣው ይቃው ላይ ግደለ ከብርና ከወርቅ ከናስና ከእንጨት የተሰሩትን ማይናገሩት ማያኑትን አማልክ አመሰገን እሺ ትንፋሽና መንገድ ሁሉ በእጅ ያዘውን አምላክ አላከበርከው ትንፋሽና መንገድ ሁሉ በእጅ ያዘውን አምላክ አላከበርከው ስለዚህ እነዚህ የእጅ ጣጦች ከርሱ ዘንድ ምን ብሏል ይህም ጽፈት ተጽፏል የተጻፈው ጽፈት ማለተከል ፋሪስ ይላል የነገሩ ፍቺ ይህ ነው ማካቻ አጫጭ ወካቹ ለሉል አምላክ ባሪያው እሰይ እሺ ማኔ ማለት እግዚአብሔር መንግስቱን ቆረጠው ፈጸመው ማለት ነው ታቀል ማለት በመዛም ተመዘነ ቀለም ተገኘ ማለት ነው ፋሪስ ማለት መንግስት ተከፈለ ፋሪስ ማለት መንግስት ተከፈለ ለሜዶን ዘር ተሰጠ ማለት ነው ለባርኩ አሁን ለምንድን ነው እግዚአብሔር ለሞኑ ለቃ መቀ ነው አይደለም አይደለም እግዚአብሔር አስቀርቦ ተነግሯል ከኔ በቀር ማንንም አምላክ አይሁን ብሏል እግዚአብሔርን ያስቀናው ያስቆጣው እየጠጣው እየሰከረ ለማይሰማ ጆሮ ለሌለው ጆሮ ያለ ለማይሰማ አፍ ያለ ለማይናገር ከወርቅ ከብር ለተሰሩ ምስሎች ይሰግዱና ያመሰገኑ ነበር የእግዚአብሔር ቁጣ ተነሳ
مسكناهم لمن يميسات اكزياري قطعو تنسى كبر لك تايهون استكبرانتو لك زياري اهين قوكليش نبه ماني ابتالت دانيال متى فتاو بطعم بس يميلي اكزياري قلمو يمدان انجي يمدفات سلال هنا نقسم دانكتا عمنا ودك لدانيال ورك مردو ستوت عمتا اكزياري مرتا درقلت كبرانتو لك زياري زاريم يسولج بتلك إن كوكلش وست إنه يعلم سلازي كبات لزي زمن لزي تولد يسفلك عالم بين كوكلش وست نعلج نجستا بين كوكلش وست نعلج إن يا مراسا تشل بين كوكلش وست نعلم بأجزابي البيت وست هنا أمي أمي فتو إن كوكلش وتشان سلازي لزي ما تمسته يكبات سمتانه زاري مشيتي متى؟ آمين. أين تُنَانس؟ كتاب أي مجلس؟ كتاب. أنا نعرف شيئاً منا. آمين. فرد علم منا. ورد علم منا. أرجع من ما علم منا. عاوز زاري مشيت. إيه من فسنتين؟ يا سيدنا. يا مدرني أقولش تبتش. أنا فاهم. كبرانو لقيتا. هاللويا. كبر لك زيادة يقول بدم برجع شو تردد وانا تصلي لا تقول اللي تصلي نو زيادة هي يجاو تام عملة كارلا يوم يسولف بامامو كو يوم أنا قال لي دي مير عملة كارلا عارلا مسوب أنم بارياو كنا قر سايل على نقرم زيادة هي purposely ما تو كنا قرني كبر لك تاه بزي منفس بزي بسارات منافس كوش مياجني أتجو رجوع شندانو كنا قرني منالبات زاري أنت بتون على وكمنه يسولب يمياوك إخزيابير لهم مسفرتو عندنا عندنا كذي كبات قارلة تكناي مسفرتو عندنا عندنا بلجو مامن بيتشا اسكي آمين بلجو آمنا مدهن بيتشا اسكي كبرانتو لغيتا ليلة زرع تتايكم اوكات هتتايكم ليو كواليتي هتتايكم ليو كهلوت هتتايكم ما من بيتشا هتتايكم لن يعملوا النزيل كباتوش زاري مشيك درسا آمين اسكي آمين تلالاتشو آمين زاري ليليت اندي بي يه لما نقوي أباتوي إن سباتون منفس بات ساتاني عندو ستاني عندو ني عندو كاليتين إن كوكلش مفتاد كساتاني أنا سنتين قولي شال لب من لاي أسوسي فتاة زمن أنا يجار سال بس كامن بلوني أرامن بلو إيشي سبعة تانية أنا يوم يجار رشا كذي وهالا ورد ثلث نبندا هن يكب يزن كبا تصر ندم الدمال سبعة تانية يتقاطرون مفتات يتقاطرون مفتات رجع بيه النجار لا سردك من دون قاطرون قاطرو مدن قاطرو مدن اياچو قاطربي اندي ادرگبن اندي ادرگبن يميبالا ساوچ دمو هي قاطرو اميلال من معنات نو قاطرو يا بتام يميگرم نگرن اساياچوال بزيو بدانيل هيوت لاي بنگستات هيوت لاي اندي تندسال قاطرو سينوري سينوري ينيلج قدمن بيالا بطعم بزو سامتن لتون تشلاله باين مايت كبر نو ميون قاطرو مالت يانته يهوننا ليهون لي يالون اسرو ماسكمه مالن باچركا لانته ليهون يتغباونا يانته يهونو ودزي غادو عالم ستمتا اغزابير كانته غار يلاكون فايلين مزغوبن اسرو كاتبو ماسكمه مالن እንዴት ይቻላል እንዴት እንደዚህ ይደረጋል አው 100 በመቶ በቀድሞም ባሁንም ላሳይ ይቋጥሩዋል አው በምን እንዴት ይቋጥሩባል ብዙ ጊዜ
ይሄ ነገር በመናፍስ አላቃዎች የሚሰራ በመናፍስ አላቃዎች የሚሰራ ስውር የሆነ ሲስተም ስራ ነው። በመናፍስ አላቃዎች የሚሰራ ስውር የሆነ ሲስተም ስራ ነው። ሁሉም መናፍስቶች ያንተን ፓኬጅ አያቁ። ሁሉም መናፍስቶች ያንተን ድል ፈንታ አያቁ። ሁሉም መናፍስቶች ያንተን ደርዝ አያቁ። ያንቺን ደርዝ የሚያቀው ባንቺ ውስጥ ደርዝ ያስቀመጠው ጌታ ነው። ግን የመናፍስት አላቃዎች የተባሉ ጋኔን የሚባሉ አሉ። መኖሪያቸው ቀጥር ላይ ነው። የቀጥሩ ጋኔን ይላል ዳዊት። መኖሪያቸው ቀጥር ላይ ነው። የሚሰሩት በቀጥር ነው። ለዚህ ነው ረቂቅ ነው ስራቸው የሚባል። ጨለማ ላይ ሌሊት ላይ ሁለት የመናፍስት አላቃዎች አሉ። አንደኛ በሌሊት ላይ የሚገዛ የሌሊቱ ግርማ የሚባል ነው። ሌላኛው የቀጥሩ ጋኔን የሚባል። በዚህ ምድር ላይ ጌታ ኢየሱስ ክርስቶስ አገልግሎት በሚሰጠበት ጊዜ ብዙ ጊዜ ከሰው ልጆች ላይ ይመታና ያስወጣ የነበረው ጋኔን ነው። አሜን አሜን። ልክ ጌታ ኢየሱስ ክርስቶስ ሰዎች በደዌ ታስረው ሲያገኝ፣ ሰዎች ሽባው ነው ሲያገኝ፣ ሰዎች በትልቅ ጉስቁልና ውስጥ ነው ሲያገኝና ወደ እሱ ሲመጣ መጻፍ ሲነገር አስቀጥሞ ጋኔንን ገሰጸና ከሰውየው አወጣ ከሰቲቱ አወጣ የሚለውን ቃል ተሰማላችሁ። ስሙኝ በደንብ አርጋችሁ። ዛሬ የሚገሰጽ ጋኔን እዚህ ቤት ስላለ አሜን ናችሁ? አሜን። የሚገሰጽ ጋኔኖች አሉ። አጋንንቶች ብዙ ናቸው፣ እልፍ ናቸው። እያንዳንዱ እንደየ መጣሪያቸው ስራቸው ይለያል። ለምሳሌ ሙታን ላይ የሚሰራ፣ መቃብር አካባቢ የሚሰራ ገብቷቸዋል። ሌሊት ላይ የሚሰራ ሌጎን ነው የሚባለው። እነዚህ ሌጎን ናቸው። በማህበር ነው የሚሰሩ፣ በቡድን ነው የሚሰሩ። ሌጎኖች ነው፣ ብዙ ናቸው። ብዙ ጊዜ ሰዎችን በእብደት ነው የሚያገኙ። የሰዎችን አእምሮ ይወስዳሉ፣ ሚሞሪያቸውን ይሰርቃሉ። ከዛ በኋላ ሰው ሰው ሆኖ ግን አይደለም እንስሳ ማይሆኑን ይሆናል። እርቀናቸውን አያውቁም፣ የሚበሉትን አያውቁም። ግን ሌጎን ያለባቸው ይሄ የጨለማ ገዢ ነው። ሌጎን ስራው ማሳበድ ነው። የሰዎችን ሚሞሪ መስረቅ ነው። የሰዎችን አእምሮ መስረቅ ነው፣ መወሰድ ነው። አእምሮ ሳይርቀው ይደብቃል። ፕሬስ ጋድ። እስቲ ክብራንቱ ልኝ ባካች። ምናልባት ህያው ስራ ስለሆነ እዚች ወደ ላይ ስትወጡ አንድ ህንፃ ላይ አንድ ቸርች አለች። እዛ ጋር ያገልግላል። ድሮ የኔ ልጅ ነው ማቲያስ የሚባል ይሄ ምግብ ይሰራል። ይሄ ምግብ እየሰሩ በሚዲያ ላይ ምናምን እየቀመሱ ከሚያዩ አራዛም ያለ ማለት ሆኗል። አሁን ማቴዎስ ነው። ጌታን ያውቅ ነበር። እኔ ልክ የዛሬ 20 ዓመት እዚህ ሀገር ላይ እዚህ የረር ላይ ሳገለግል ጌታን ያውቅ ነበር። አንዴ የነበረበት ጌታን ያገኘበት አካባቢ የነበረበት ከሀገር ውጭ ነበርና ሮንግ ነበር። ልክ ወደዚህ ስመጣ እናንተ ምስራቃውያን ናችሁ፣ እግዚአብሔርን በትክክል ተወዱታላችሁ። ሌላው ዓለም ከአጋንንት ጋር የተቀላቀለ አምልኮና አካሄዶች አለ። ልክ ያ ልምምድ በህይወቱ ነበርና አንድ ጊዜ እኔ ጋር ነበር፣ እጸልይ ነበር። ጌታን አጻውቶ ትንሽ አብሮ ነበር እና አንድ ጊዜ በእግዚአብሔር ጸጋ ላይ አይሆኖ ነገር ማለት ጀመር። በጣም የሚያስከፋ ነገር ተናገረ። እግዚአብሔር ለመንፈሱ አይታገስም። ከዛ በኋላ ያችን የማይሆኑ ነገር ማድረጉ ወይም መናገሩ ለሌጎን ክፍተት ፈጠረና ሚሞሪውን ሰረቀ። እብዶ ነው ልጁ፣ አበደ። 2 ዓመት አብዶ ነው የተመለሰ፣ አበደ። በቃ ከቤተሰቡ ወጣ፣ ልጆች አለው፣ ምስቶች ነበሩ፣ ወጣ። ምስቱንም ልጆቹን ትቶ ወጣ። ይሄ ጋሪባ መንገድ ላይ መሰብሰብ፣ ይሄ ሲጋራ እንትን መሰብሰብ፣ እርቃናውን መሄድ ሆነ። ሃሌሉያ። እግዚአብሔር ምስጢር ካልገለጠላችሁ በስተቀር አታድርጉትም። ከዛ አንድ ቀን ሌሊት ጌታን እንጠይቅ ነበር፣ በጣም ይሰማኝ ነበር እና ባለቤቴ መንገድ ላይ አገኝቷት አወቃት እና ብር ስጭኝ ብሎ ስል ብር አውጥታ ሰጠች።
برون كدادو بلا أركانهم أن قد تبت عمل كسا يتسألج بديك بلا أباكي لازي ساو تسألي عليك بكزابي فيت ما تسألي جمر جيتا تناغرين ميموريون يتسرقو عندمنا فلقي عقيني ونا ميموريون من لسالي إزينو بتاب آمين هر آمين بقولي؟ آمين الله شكو؟ آمين ما تسوم ما تسألي جمر ماتيوس المنقل عقيني سلام عليكم أكفكم جو تشنجني ميمورين دي ملس تسألي أمني تتنش مارك جمر بارنينين علي يدرو لجو تشعوري عيلين بارنينو ميلو عبرين اللي سلاتي بارنينين علي ما تينينين خلاك أكس كذا وديو دمو تملسو هيد كسوستور بوحالا دينو هيدج عون مياغلا بلو باستر عقين فوستور دينو كسوستور بوحالا يكرتال لتايك ودى چرچ متينيجا كبر لجي تايب أيمرو تامل سو يعني يسرعون أستاولو وده ما استاولو متى يكرت على تايك متى أنت كرت على تايك منين يعني كرت على تايك على بنبيه تانكابل اللي يتصلي بارك يتصلي كله زيادة سبعة تتف ما لسنت كبر هون تلقي زيادة سو كبران طلعة كا منافس توت ميموري سركال سمو يبدأ برجع أن أنت ستسرعو يولاتو مزغوب يميبال نغر بنانت وستال يننت دل فانتنا درشاچو مزغوب لاين يال مزغوبن سسرق نغروچاچن يسرقال انزي مندناچو ليغولوچ ناچو يچلاما لاي يميسرو ابدتن يمياماتو منافستوچ ناچو عندن ساو ياسابنا 1000 نو تاقالاچو مقابر لاي ينبرو جتا يسوس 1000 اوتا ودا اسما منافستو يگبال اهو لي نغر يميفلگاو يتاقواترو نميلو يقترو غامينوچ ناچو إيهن داود سنناغر كاكترو غانين يساورا للا هاليلويا يكترو غانين مالت من مالتنا يساو يساو ينانت عمرو انانت عصاي ستدربو بزيادر عصاي سيادرقاتو انانت برهن ناج آمين انانت برهن ناج كبر لجي تاهم انانت كوكوب ناج انانت برهن ناجو برهن كلاينو كوكوب كلاينو የቀጥሩ ጋንን የሚያድርገው ቁጥር አንድ ላይ የመጀመሪያ ይሄ ፓኬጃቸውን ማስረቅ ነው ማስጎባቸውን ማስረቅ ነው እድል ፋንታቸውን ማስረቅ ነው ሌባ ሊያርድና ሊያጠፋ እንጂ ለሌላ አይመጣም ሰዎች ፓኬጃቸው ከተሰረቀ በሌላ ሰዎች ጥገኛ ሆኖ ነው የሚኖረው ገጣቸው አላል ጥገኛ ናቸው በራሳቸው ሙሉ አይሆኑም የሌላ ሰዎች አይምሮ ኮፒ ሆኖ ነው የሚኖሩ ታምሮ በጣም ብራይት አይሆንም ገብታቸዋል ሳርቶ ግን ፍሩትፉል አይሆንም የሌላ ሰዎች አይምሮ ጥገኛ ነው የሚሆኑ ፓኬጃቸው ተሰርቋል ይሄን ሩቅ አትዱና በጣም በቀላሉ ይሄ የቀጥሩ ጋንን ስራ ላሳያችሁና ዛሬ ማታ ተሰብራላችሁ አትጠራጠር በቤተሰብ ላይ ያለ በምንም ላይ ያለ በሁሉም ላይ ያለ ያንተን እድል ፈንታ ወስተው ለሌላ ይሰጥ በጣም አጥተን የነበረን ሰው ቡን ነገር ይሰራና በዚህ በቀጥሩ ጋንን አሰራር ይሰራና ገጣል ቋጥሮ ወስተው ለሌላ ይሸጣ ትላንት አጥተን የነበረው ሰው የመጨረሻ ዳሃው ነው ሜዳ ላይ ሲወርቅ ታየ ምንም የሌለው ሰው ባንድ ጊዜ ተተክሶ ቱጃር ሲሆን ታየ ይሄ ምስጢሩ ምንድነው ብለብትል ቋጣሪ መንፈስ ያንዱን መዝጎብ ሰርቀው ቋጥሮ ለሌላ ሰሰጥ ጫዳስ አሜን እንሰብሩ አለ አሜን አትጠራጠሩ በመንራችሁ ላይ ያለ በረም ባርገል እንገርነታ ያላችሁ ከዚህ ማታ ጸሎት በኋላ እናንተ ራሳችሁ ትደርሱበታላችሁ አሜን ትደርሱበታላችሁ አሜን በእውቀት በትጋት ላንተ ነው የሚገባ ላንተ ላንቺ የሚገባ ግን ተሰርቋል ውበት ያለ መልክ ያለ ብቃት ያለ ማድረስ የሚገባው ነገር ማድረሳችን በጌታ ቤቱ መሄድ ነው ማለት ስለውጭ የታናገርኩ አለ በጌታ ቤቱ ነው ጌታ አይችልም ነው 100 በ100 ታዲያ ለምን ዘገየ አንተ እስክታውቅ ድረስ አንተ አንቺ እስክታውቂ ድረስ ምክንያቱ ምስጥሩን እስክታውቂ ድረስ ለምደነው ነገር የታያዘው ደ ነብይ ዲብሉ ተናግሮ ነበር በሬ ተከፍቷል ተሻግራል ታብዬ ነበር
من دين ين نجر يانت نجر يكترو غانن قاترونو زاري صبروالو آمين صبروالو بتكبا جيتا بيسوس آمين اتترتر اغزابر يلاكي لزين باي جبا زاري مشيت جبا آمين لمن دين عقل بلو تفكاك مايلو كي لمن دين عند قوادن يجابر رجم جزي مالنورو لم تكن هناك نجر جدي مالونو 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 واتروان كيت نيمتاو انديت متا انديت ليمتا يچلا انا بزون گزي يا ادس كدان كريستيان بتلاي انكيو شيطان توراتا يوطا يمسلا شيطان ينه وند توراتا لوطا ينه يت توراتا كو لوطا مس اسو يسرا نو سرون يميافرس جتا سلال انجي شيطان يموتي مسلاچوان اتساتو على الموت الموتن طرات الوتام مسترون ستاوقونو ستافرسونو ميفرسو آمين اوكي ستقاوملو كانت ميهدو كالاوكو اهدم انت ستقاوملو كامبرهن كراسلا يمت سبرو اني تفتركو اندي عدلنم اهي يلي باكج عدلن اني اهي عدلنم مالت ستشن عالزا اندي عزبتوان أنت ليلة ليلة وسطوا، أما يكبر نور النور الله، يكبر يما يكبر زمن تكفل، يما يكبر نور تروت الله، لمن يانتي هذا لمن؟ بإن شاء الله إنه زرت ما تدي الله ب، مزبوب يانتي هذا لمن؟ سمعتوا؟ النسمة ما قد له، النسمة ما. لهلا من ماينت نجر أسفل جمل اسم ما يبزوا تشكل مزجوا كسرقوا زارين من لسا زارين من لسا يبزوا تشكل الدل فانتالة توسطون زارين من لسا يجزاهمك يسوع يمتلك مركب تشكل من لسا أسود الله يبتاعك زمرك مرقة نصف ستوتر يجزاهم ليش يسوع كرستوس بترارات عين يتسكر يأثروا جانب لما تعلم كسوسات كذا أيسا جلما نبر هاللويا من دون ياسا جانب علم يجلما نبوس نبر إسكابي بدوني نبر من دون ياسا رأي الله سر من دون يأثروا جانب عندنا يقاط راد الدل فانتين باير لا يادينيال كلا يميتون رديت باير لا يادينيال يميتون صلوتهم باير لا ينتقال يتبالين تلكوا يميتون ملاك تجار باير لا ساعات يا زبا يتا يسوس زمن الله سيأجلك كزمن فسكر برزو جزية تغلو على زر وداج متوال تبالة ما تشافا وسالوان يكترو كانن سيازاغا سيتاغل موت وداج اراتكان افربلا كاراتكان بها بوالا متا يكترون كانن سابرو على زر النفس متا زاري يو يتكبر يتصور يالك زي يهدو فايلين يمنسنا يالك زي فايلون نوستد موت يتقل من لسان سامتشار بجي يالك جيزي يتوسد بهم يتقل من لسان أنا زالة وست عرر مرر يالين ماهو إذ يوست بسوات تاتو فايلة شو تسرقوا يلن بنانتا جبانتا مزقوبار لمت ملال لسان اندى تبالي ليهار لمت دو لتفوكر تجلال حاليلو يال تلت جلال كن انديزا ينور كاري لهم فايلة تسرقوا ساري يتكسر الله ساري قدتون يمدس الله ساري قرقون يمدس الله إنه تبعك النهو بيت جمران الله هللويا
አጋንን በተለይ ሉቃስ አበስተው የሚናገራቸው ካያችሁ ጋንን ካስወጣ በኋላ ፈወሰ ይላል አያችሁ ጋንን ተመጣ በኋላ ሽባው ተጠራጠረ ይላል አስቀድመው ጋንን ይመታል ጌታ ስለዚህ እንዲህ ብሎ አስጠነቀቀ አስቀድመው ኃይለኛው ሳይስር ወዳለኛ ቤት ገብቶ መበዝበዝ አይቻል ኃይለኛ የት ነው ያለው ባየር ላይኛ ያየር አለቀ የቀጥሩ ጋንን ይቋጥራል ነገር ይሄ ይይዛል ነገር ይሄ ይይዛል እድሜሽ በጣም የብዙ ሰዎችን እድሜ ቻንጅ ያድርጋል ቀደም መግቢያ ላይ የሚለው ይሄ ነው እንዴት ነው የኖርክ ያለው ብትል ወልቂዜ በእምነት ኃይል እየተነበይክ ነው ለራስህ የምኖረው ብዙ ጊዜ ህይወትን ለማንቀጥ ያልሞከረበት ጊዜ ነው ፈራስ ላይ ገደል ላይ ጥሎኛል ውሃ ላይ ጥሎኝ ውሃ ለአንድ ሰዓት ወስቶ ቀርቻለሁ ሞተር ላይ ገደል ውስጥ ወድቄያለሁ እባብ ነድፎኝ ከአንድ ሰዓት ህይወት ከሄደ በኋላ መጣው ድኛለሁ ያለኩበት ነገር 16 ጊዜ በጥይ ተመትቼ ሬሳ መካከል አንድ ወር አፈር የበላው አንድ ወር ኑሬ ተመልሶ መጥቃት ሲደረግ ናቅፋ ላይ ታገኝቻለሁ ብዙ ሞቶች በህይወት ያልፋል ግን አንድ ነገር አስተማረኝ አልሞትም በህይወት ይኖራለሁ 120 አመት ኖራለሁ ያልኩ ነው የምኖረው ለነጠኝ የኔን ፓኬጅ ረጅም እድሜን ወስቶ ለሌላ ሰጠው አጭሩን ለኔ ሊያመጣ ሰበርኩኝ በኢየሱስ አሜን አረ ሰብር ያለው በእናንተ አሜን አረ ወጋ በእናንተ አሜን ክርስቶስ አጭር እድሜ ኖሮ አንተ ረጅም እድሜ እንድትኖር ክርስቶስ ደሃው ነው የተማላለሰው አንቺ ባለጸጋው ነሽ እንድትኖሪ ነው ይህን ነጥቀው በሃይማኖት ሽፋን አእምሮን አስሮ ፓኬጅን የነጠቀው ጋንም ዛሬ ይወጋል እየሰማ ነው እሱ በአየር ላይ ዛሬ ይወጋል ልፋታይን ይለቃል መሄድ ወደሚገባ ትሄዳለ ወደ ሮክመት ትጀምራለ ወደ ኤሻቤት ትጀምራለ መሄድ ኢየሱስ ጌታ ነው ምን ይጀምራል? አሜን። ካራሜ በሉ። አሜን። ማናጀር ያደረገው እንደምስል ምን ይበቁልኝ? አንተ ኮስተራ ተባባቂ ምን ይጀምራል? አሜን። በጋሪው ተመጣ። አሜን። ያው እግዚአብሔር ምስክሬ። አሜን። እግዚአብሔር ጎጎን ያለች ይህን ጽሁፍ አለች እሷ ምስክር ነው። ምን ይጀምራል? አሜን። ጋሪው ተሰባ። አሜን። ተብራንቶ ለእግዚአብሔር። አሜን። ዛሬ ይወላችሁ የኔን ያንተን እድል ፋንታን የሰረቀ ጋኔ ዛሬ ይሰበራል። አሜን። ይሄ እንደሚገባ ሌሊት ይጀምራል። አሜን። ሞረስ እንደሚገባ ሞረስ ይጀምራል። አሜን። ልብ ያወቀ መንፈስ ያወቀ ላንተ እንዳለው ነው ያወቀ እመኖር የማይገባ እንደሆነ ያወቀ ግዴታ ስለሆነ ትኖራለህ። ግዴታ ስለሆነ ታቋለከው አንተ ተባልክለት ውስጥ ያቃል የተገባ ይሄ እንዳለው ነው ታቃለህ። ግን ተናጥቋል በሌላ እጅ ነው እንዴት ታገኛለህ ዛሬ ይሰብ አሜን ያንተው ዳንተ ይመጣል አሜን ዛሬ ይበልጽ አሜን የኔ ይሆነ አሜን የማንንም እጅ የሌለው ወደ እኔ ይመጣል ወደ እኔ እውነት እላለሁ በአምላክ ፊት የነገርኳችሁ የተሰረቀ ነገራችሁ ዛሬ ይመለሳል አሜን ሚሞሪያችሁ ይመለሳል ፓኬጃችን ይመለሳል አሜን ድርሻችን ይመለሳል አሜን እድል ማጫጫጫ አታፋሾ አሜን አያሎ አምላክ ያሰኝ አሜን አያሎ አሜን ተናብይላችሁ አያሎ የብዙ ሰዎች ፓኬጃቸው ይመለሳል ድርሻቸው ይመለሳል እያየው አይሴ በጌታ በገዝ አያሎ እየተመለሰል ከዚህ ምሽት በኋላ ያስተኛል ያንተ ነጥቀው ለሌላ ሰጣን ተቀበለ ያስተኛል
زاري عبد الرحمن يسوع المسيح أنت ودار تاجر تجار سيأكل تناجر مين تجار تاجر سموري أنت من تاجر من المسيح ترشا تجار من المسيح يتفتح كبت الإخبار من المسيح يتفتح شبكة الإخبار من المسيح أكون مشيت من المسيح ترسي مشيت من المسيح دارين تمتع دارين تمتع دارين لكي يبقى يسوع سماين لكي مسمتنا الفلج معاكنا بيانا يبزو تشات عندم سو يكرايل غانينو تسرو غانين تسرو مزغوبا تشو بياندا تشو انا تلاي سوردا يانا حلما تشو نتايز حلما تشو يتسرق مزغوبا تشو يتسرق جيتان ديالي ليفان غاتي يالا غانينو صبر يالا مزغوبين تكبلنا تكبل أيام السجن أشوف أيام السجن أيام أشوف yes yes هذا زوج هذا زوج عندما سوّج بملا تكابل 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 مزبوط أشوف مزبوط أشوف أنا تأشوف لايو مزبوط أشوف أنا تأشوف لايس كمل آيال عندما دو تأشوف نبوسوتش ناتشو كشوتش ناتشو وراشوتش ناتشو إساتشو يمتلو ناتشو أمي جرب نجار آيال يمي جرب نجار من يسوع
أميكارم نجار أمسكنا أمسكنا تانلاك هاي رجيسوس تانلاك هاي رجيسوس تانلاك تبر رجيسوس تانلاك أكازات رجيسوس تانلاك تبر رجيسوس بلاه أصلا إن قدرشين يبيفتا إن قدرشين يبيفتا مزبلا أصلا تمرسوا مزبلا أصلا تمرسوا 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 غانين تسرّان، يمدّر الكوكليش تفتحه، ينعكس تابي الكوكليش تفتحه، إسرائيل بزي من فسي عليه يأجوا، هيك بات بلاش، أهني متن بيسوس، بيسوس، يس يتمن فس كدوس، يتمن فس كدوس، لما يكون كريستوس كروتان يسناس، إسرائيل من فس، هي من فس عليه يأجوا، راجع دينا سوبا جن، إبا ندا باتو ياس يادو باتو جن. Yes. Amen. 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 Radia Athena Sopatia, Redelevis Kemergia, Tanakai, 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 Yedanel Memphis, Yedanel Memphis, Yedanel Memphis, Yedanel Memphis, Yedanel Memphis, you let it bet, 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 who said him? Who said him? Who said him? Who said him? Yes, who said? Who said? Yes. Yes, يكبر منفس يكبر منفس يكبر منفس يكريستوس يسوس منفس كريستوس كموتان يسنسا يداني كبات يداني كبات يقوغلش يبكتا علم يبكتا قواتران يبكتا قانين يبكسر أهم بحثو لاي أهم بولوك شاي أهم بسيطر شبجوك شاي أمس سبيلاي أمس يس أشي أكي أشي اندين تالي ولا ديكا بيتشا غون بغونا تشو ساو كان اتش ليش تيازو سي يميفطر نغرا لاتش ليش تيازو يسوس ارسو جيتا يس صلي مصلي جمرو اهو مصلي جمرو تلقاتشي بغونا تشو لاند مصلي جمرو منفسو اندزي نو ميماط اند اني تريك هاليلويا شا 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 رادياتينا صفاجينا يا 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 Amen. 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 Amen.
بمن ما يتولى كاروس يا الله تشوف بباشيتا تتلوس يا الله تشوف غاني من تمتع غاني من تمتع غاني من تمتع عدم بانك لاي بزري داي دايسا بانك لاي بزري شاي دايسا غاني من تمتع غاني من تمتع فوس لكما يسوس يا فوس هاي ما يسوس يا فوس هاي ما يسوس يا فوس هاي ما يسوس يو سالو يس امين جيتان بس امين سكت يس امين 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 يس امين امين بس كروس يس Yes. Kabel men tas kutusi. Amen. Shi. Ba Yesus Kristos ni men fas anto bacho. Amen. Anto bacho. Amen. Anto bacho. Amen. Anto bacho. Amen. Shi wombarachu nastakakallachu takamedu tiket. Tiket aizachu. Denkel ni geta. አሁን ጌታ የሚለኝ ለማድረግ ሰዓቱ ስለማይበቃ የሚቀጥለው አር ክብር ለጌታ ይሁን። እያየው ስላለ ነው በጣም ወርቀማ የሚያብረቀርቅ ዘይት ይፈሳልና አንድ ቦታ ላይ እዚህ ጋር ይፈሳልና ጌታ ዘይት አፍስስባችሁ ይላል። የሚቀጥለው አር እባካችሁ በጊዜ ነው ክብር ለጌታ ይሁን። እኔም ቀድመ ጸልዬ ካንዶችን ዘይት ሞላለሁ። ሃሌሉያ። ጌታ በዳንኤል መንፈስ ልጆችን መቀበል ይፈልጋል። ዛሬ ጋመኑ ተመጣዋል። ፎሳች መጣዋል። ክብራች መጣዋል። ሰማይ አቅርቦት ወደ እናንተ መጣዋል። አሜን። ክብር ለጌታ ይሁን። ሃሌሉያ። ስለዚህ አርብ ለቅባቱ የክብር ቅባት ለዚህ ክብር ቅባቱ ከነመገለጡ ልትገነኙ ወገባችሁን ታጥቃችሁ መንፈሳችሁን አዘግጅታችሁ ጠብቁኝ። ክብር ለጌታ ይሁን። አሁን ከዲያቆናቶች ጋር ነውና ለእግዚአብሔር መንግስት